ከሰሜን ወሎ እስከ ደቡብ ጎንደር በተዘረጋው የአሸባሪውና የወራሪው የዋታይል በደብረታቦር አድርጎ የጎንደርና የባህር ዳርን መስመር በመቁረጥ የዘረፋና የግድያ ፕሮግራሙን ለመፈጸም የሄደበት የአወር ድንብር ጉዞ በጀግኖቹ የመከላከያና የጸጥታ ኃይሎች ጥምረት አንጸባራቂ ተጋድሎ ጉዞውን መክታት ብቻ ሳይሆን በወረራ ከያዛቸው አካባቢዎች ተቀጥቅጦና ተዋርዶ ለመልቀቅ እንዲገደድ ተደርጓል። ከደብረታቦር እስከ ግረግራ ያለው ኦፕሬሽን ከናሴ 8 እስከ መስከረም አንድ አካባቢ ወር ማግኛ 5 አካባቢ ሙሉ ለተጠቃሎ የመጀመሪያ ምዕራፍ ስራ በመከላከል ውቅያ እንድንቆይና መለስተኛ ዝግጅቶች የማድረግ ስራ ነው። እስላላይ ነው የነበረው። በዚህ ሰራዊቱ ከፍተኛ ወለና እልህ ይዞ ነው ስራውን የሰራው። ለመስዋዕት እንደተወደደ ላይ ትንሽ ወጣ ያለ ስራም አለ። ባገኘነው ጊዜ ትንሽ የማሽት ወታደር ታክቲክ ላይ እንሰራቸው ስራዎች ራስ መተማመኑን እንዲጨምር ያደረጉ እዚህ በውጊያ ፍጥነት ያጋጠመው ይችላል አደጋ ከማክሸፍም አልፎ ፍላትን ስር ከስር የተከታተለ ፍላጎቱን እንዳይሳካ አድርጓል። የመከላከል ስራው ደግሞ አጠቃላይ ቀጠናው ላይደፈር በተደጋጋሚ ወላ ይደፈር ሰራዊቱ ወደር ያለው አመራር በቁርጠኝነት ሰርቷል። ውጤታማም ነበር። ሽንፈት አላየም። ጠላትም ተቀጥቅጦ አደጋ ያስተዋል። ወቅቱ በጋሸና ግንባር ያው ከግንባሮች ሁሉ እጅግ በጣም ጠንካራ ለጠላትም ዋና ስበት ማዕከል ለኛም ራሱ ዋና ስበት ማዕከል ብለን ያዝነው ግንባር ነው የግንባር። ስለዚህ በዚህ ግንባር ደግሞ አንድ አርሚ ነበር። አርሚ 2 የሚባል 9 ክፍለ ጦሮችን ያዘና ሌሎች ተጨማሪ ተደራቢ ክፍሎችንም ይዞ ከዚህ ከጋሸና እስከ ጉና ድረስ ኔትወርኩን ዘርግቶ የነበረ ኃይል ነው። ይህን ኃይል ለመደምሰስ በጣም እልህ አስጨራሽ ውጊያ ነው የነበረ። ጋሳይ ላይ አንድ ምዕራፍ ያጠናቀቅነው ነው። እሱ ኦልሬዲ በቃ ደብረታቦርን ተቆጣጠር ያለው ደብረታቦርን ከተቆጣጠርኩ ጎንደርን ባህር ዳርን ለመቆጣጠር ምንም የሚቸግረው እንደሌለ ለዓለም ለህዝቡም ይፋ ያደረገበት ወቅት ነው የነበረ። ይሄን ኃይል ደግሞ ድባቅ ተመቶ ወደ ደብረ ዘቢጥ ገባ። ደብረ ዘቢጥም እንደዚሁ ጠንካራ ምሽግ ቆፍሮ ለብዙ ወራት ሊዋጋ እንደሚችል አስቦ ነበር ይዞት የነበረ። እሱንም እዛው ቀበር ነው። ከዛ በኋላ እዚህ ግረገራ ፍላጭት ነበር 5 ቀን የተዋጋ ነው። ከጳጉሜን 1 እስከ ጳጉሜን 5 ድረስ ያለማቋረጥ ሌት ተቀን ሁሉም ክፍለ ጦሮች የተሳተፉበት ውጊያ ነበር። እዛ ከዛ ሙሉ በሙሉ ተደመሰሰ። ከህልውና ዘመቻ እስከ ዘመቻ ለህብረ ብሔራዊ አንድነት ጀግኖቹ የጸጥታ ኃይሎች ጥምረት የአሸባሪ ቡድኑን አከርካሪ በመስበር አይቀሬውን የኢትዮጵያውያን አሸናፊነት በደማቸው ጽፈዋል። የዚህ ሂደት ጦርነቱ በጥልቀት የማስከር ጉዳይ የፍላጎት ጉዳይ አልነበረም። አጠቃላይ በዚህ ቀጠና ላይ ጠላት በቋጠሮነት ይዞ የነበረውን አካባቢ ማስለቀቁ ወሳኝ ስራ ስለነበር ተደጋጋሚ ኦፕሬሽኖች እዚህ አካባቢ ለማድረግ ሞክረናል። የመጨረሻው ማጥቃት እንግዲህ ከዛ የተቀደመ ጠላት እዚህ አካባቢ ኮንሰንትሬት ማድረግ ትቶ ወደፊት ለመግፋትም የተመቻቸ ሁኔታ ስላልነበሩ በሳሰቡ አካባቢዎች ሰራዊት ባልሰፈረባቸው አካባቢዎች እና ያው በመሃል በምስራቅና ይሄ በደቡብ ምስራቅ አቅጣጫ የነበረውን እንቅስቃሴ የምታቆም እዛ ላይ ነው ኮንሰንትሬት ያደረጉ። በዚህ ምክንያት እኛ የመከላከል ስራ ስንሰራ የተወሰነ ፋታ ግንተን የዝግጅት ስራ ስንሰራ ነበር። የመጨረሻው ማጥቃት እንግዲህ እዚህ ቅድም ለህብረ ብሔራዊ አንድነት አካል ሆኖ እንዲታቀድ ተደረገ። በማዕከል መመሪያውና ግዳጅም የተሰጠው በዛ ነው። ክቡር ጠቅላይ ሚኒስትራችንም ቀጥታ በአካል እዚህ መጥቶ የውጊያ እቅዱንም አጽድቆ ያው ቁልፍ እናንተ ናቸው የምታስረክቡት እንደተባለው ስራው በጣም ጥሩ ነበር። በዚህ ላይ አመራሩ ጥንካሬ፣ የአባላቱ ጥንካሬ በጥንካሬ ደረጃ ብቻ የሚገለጽ አይደለም። ህይወታቸውን ፈንጂ ላይ በማንከባለል ግዙፍ ኃይል ስራ አልፎ ስራ እንዲሰራ መስዋዕትነት የተከፈሉ
ብርቅዬ ጀግኖች አሉ። እነዚህ ዘላለም ሊታወሱና ታሪካችን እየተዘከረ ሊኖር የሚገባ ነው። እንግዲህ ልና ቁጭቱን በዚህ ደረጃ ትለቀዋል። ይሄ ውጊያ የፈጠረው ነገር በመሰረቱ በተለይ በሰራዊታችን ትልቅ ነገር ነው። እንግዲህ ውጊያ ሰው ይበላል። በውጊያ የምታጣው ነገር አለ። ራሱን እያበቃ በየተደረገው ውጊያ ሁሉ ራሱን እያበቃ በመንጣቱ አሁን ከተራ ወታደር እስከኔ ድረስ ያለው ማለት ነው በአስተማማኝ ሁኔታ እንድንገኝ ጥሩ የውጊያ ቀን የፈጠርንበት ጥሩ ትምህርት ያገኘንበት በዚህ በጠላት ላይ በዚህ በጁንታ ላይ የተለማመንበት ስለሆነ አሁን በአስተማማኝ ደረጃ ላይ ያለ ጦር ነው የገነባ ነው ብዬ ነው የማስበው። ከጋሳይ ጀምረን እስከ ደብረዘቢት ገረገራ ወይም ዳንደበር በቅሎ አቁም የሚባል አለ። እስከዚያ ጀምረን አርቢት ነው። ከዛም የቀጠል ነው ወደ ጋሸና። ከጋሸና ወደ አሙሲት ነው። ከአሙሲት እስከ ስታሽ ድረስ ነው ግዳጅ የፈጸም ነው። እና ግዳጁ በጣም ጥሩ ነበር። በተለይ የጦሩ ሞራል በመዋጋት የሃዱን ክብር ጠብቆ ለመሄድ የሚያደርገው እንቅስቃሴ የነበረ በጣም ጥሩ ነው የነበር። ጥላት ራሱ ያውቀን ነበር። እኛ ስንገባ በጣም ያቃል። መሸሽ ነው አማራጩ። ህይወቱን ለማትረፍ የሚሮጥበት የነበረ ሁኔታ ነው የነበርና የግዳጅ አፈጻጸም በዚህ ግንባር ጥሩ የነበረ መሆኑን ነው ለመግለጽ የምፈልገው። ሽብርተኛው ኃይል በጥልቀት ገብቶ በወረራ ከያዛቸው አካባቢዎች እንዲለቅ ካስቻሉት መሰረታዊ እውነታዎች መካከል አንዱ በወታደራዊ ሳይንስና ጥበብ ላይ የተመሰረተ የውጊያ እቅድና የሰራዊታችን የመዋጋት ቁርጠኝነት ለድሉ መመዝገብ አይነተኛ ድርሻ አበርክቷል። በተኩሶቻችን ሰፊ ብልጫ ነበር። በተለይ መከናነስ ታቅማችን የታንኮች የመድፎች ፕላስ ደግሞ የኤር ፓወር አቅም ይህ ሲደማመር የፈጠረው አቅም ቀላል አይደለም። ዝም ብሎ በተራ ነገር የሚታይ አይደለም። የውጊያ ምርትም እሱ ስለሆነ እና ከሰው ኃይላችን አንጻር ዝም ብለህ ስትመዝን በማይመጣጠን ተገጥሞ ነው ጠላት መሬት ቆፍሮ ፈንጂ አድርጎ የተፈጥሮ መሰናክሉን ያው እንዳያችሁት ነው። ይህ ተደማምሮ ይህን ተሸክሞ የመውጣት ስራ ነው የነበረው። ሰራዊቱ የዛን ያክል እልና ጥንካሬ የነበረው ማለት ይቻላል፣ በዛ መመዘን ይቻላል። ከዛ ቀጥለን ገንዴርን ለማስኬት ተሞክሯል። ሐሙሴት ሶስት ቀን ቀንና ማታ ውጊያዎች ተካሂደዋል። አመርቂ ውጤትም ተገኝተዋል። ከመጀመሪያ እስከ መጨረሻ እዚህ እስከምንደርስ አሁንም የጨረስነውን ያገኘነውን ድል እስከምናገኝ፣ በተለይ ደግሞ ፈታኝ የነበረው የሐሙሴት ምሽግ ነው። የሐሙሴት ምሽግ እየታወቀ ከፊት ምሽግ አለው፣ ባህር ዛፍ አለው። ይህን አልፎ ነው ምሽጉን ገብቶ ለአራት ቀን ለአምስት ቀን ጸረ ማጥቃት ተቋቁሞ መልሶ በጠላት ላይ ማጥቃት በመውሰድ የደመሰሰው። በአጠቃላይ እኛ ጋር ያለው የቡድን መሳሪያ የቢኤም ድፍተኛ መስዋዕትነት ጭምር እየከፈለ ነው። በጉልበቱም በአካሉ በህይወቱም መስዋዕትነት እየከፈለ ነው የመጣው። ወደፊትም ለመክፈል ዝግጁ ነው። ደከመኝ አይልም፣ ሰለቸኝ አይልም፣ ዝናብ ነው አይልም፣ ጭቃ ነው አይልም። በማንኛውም ሰዓት በማንኛውም ጊዜ ለወገን የእግረኛ ኃይል ድጋፍ እየሰጠ የመጣ ነው። አጠቃላይ የጦርነቱ በሚታይበት ሰዓት እንደገና ምንድን ነው የእኛ የኢትዮጵያ ሰራዊት የኢትዮጵያ መከላከያ ሰራዊት የኢትዮጵያ ህዝብ የሚበዘብዘውና ሌባውን ጁንታ ለመደምሰስ ስለሆነ እኛ ፍትሃዊ የሆነ ጦርነትን ያደረግነው፣ ጁንታው ደግሞ ፍትሃዊ ያልሆነ ጦርነት ነው በእኛ ላይ አውጆብን እህቶቻችን እናቶቻችን የደፈረ ንብረታችን የዘረፈ የነበረውና እኛ ያደረግነው ጦርነት ፍትሃዊ ጦርነት ነው ብለን ነው የምናስበው በእኛ በኩል። ነሐሴ 11 ጀምሮ ነው ጉዞ የነበረው። 24 ሰዓት ያው በዚህ የሪያዳ እንደምታዩት ጉም ነው፣ ዝናብ ነው፣ ከፍተኛ የሆነ የአየር ለውጥ ያለበት ቦታ ነው። ይህ የአየር ለውጥ ሳይበግረው 24 ሰዓት
24 ሰዓት በተለይ የዘቢጥ የነበረ ትንቅንቅን ሲታይና ዳንግበር የነበረው ትንቅንቅ በመታይበት ሰዓት 24 ሰዓት ነው ተኩስን ተኩስ የነበረው ግዳስ እንወጣበት የነበረው በዛ ነው። በጣም በጣም ደስ የሚል ነው። በተለይ አሁን የሰራዊቱ ሞራል በእጅጉ የተነሳሳበት በአሁን ሰዓት የሰራዊቱ ሞራል በእጅጉ የተነሳሳበት ክቡር ጠቅላይ ሚኒስትር ከቢሮቸው ወጥቶ ወደ ትግሉ ከመጡ በኋላ ያለው የሰራዊቱ ሞራል ለመግለጽ ቃላት ያጥረኛል። በጣም ደስተኛ ደስ የሚል ግዳጅ ትወጣለ። ወደፊት የሚያስፈራ ነገር የለም። አጠቃላይ የጠላትን ከባድ መሳሪያዎችን በመደምሰስ ለወገን እግረኛ ኃይል የተመቻቸ ሁኔታ መፍጠር ነበር። የዚህ አይነት ግዳጅ እየሰራን አስተማማኝ የሆነ ድጋፍ እየሰጠን አብዛኛውን የሚባሉትን የጠላት መድፎች ደምስሰናል፣ አቃጥለናል። ይህም ለግንባሩ ከፍተኛ ድጋፍ ነው የሰጠን። የሰራዊታችን ጀግንነት ያው በተግባር ነው ያረጋገጥ ነው። ምክንያቱም አዲስ ነባር ሳይል እኩል ነው የተወጋ። ሰራዊታችን የኢትዮጵያ ባህል ይዞ ጀግንነቱን ጠብቆ አይለይም። በቃ አዲስ ነው ነባር ነው አይለይም። በቃ እኩል ነው የተወጋ፣ እኩል ነው ድል ያመጣ። ስለዚህ ይሄ ጠንካራ ለወደፊት ማስቀጠል ያለብን ባህል ነው ብለን ነው እኛ ራሳችን ያየ ነው። ስለዚህ ጥሩ የግዳጅ አፈጻጸም ጥሩ ጠንካራ ምሽግ ግለሰቦች እኔ ምሽግ ጥላለሁ እኔ ወረውራለሁ ብሎ በአስቀድም ነው ይሄ ምሽጉ የተሰበረው እና ጥሩ ሞራል ጥሩ ጀግንነት ነው የፈጸም ነው። እንደ ኢትዮጵያዊነት በዚህ ውጊያ ላይ ሞራል የምለው ምክንያቱም እነሱ ከኛ አይበልጡም። እነሱም ሰው ናቸው፣ እኛም ሰው ነን። ስለዚህ ልዩነት አለን። እኛ ሀገር ለማስከበር ነው፣ እነሱ ደግሞ ለመዝረፍ ስለሆነ ይህ ራሱ ይበቃል። አነሳሽነት ይህ ራሱ ይበቃል። የሚዘርፍን አካል ካላጠፋ ዝም ብለህ የምትቀመጥ ከሆነ አንተ ራስህ ከነሱ አትሻልም ማለት ነው። ስለዚህ እኔ የሚሰማኝ በቃ የሀገር ፍቅር እንዳለው ነው የሚሰማኝ። ህዝብን ያላሳተፈ ጦርነት ምንጊዜም ለድል አይበቃም እና በሀገር ውስጥና በውጭ ሀገር የሚገኙ ዜጎቻችንን ጨምሮ መላው የኢትዮጵያ ህዝብ በዘመቻዎቹ ላይ በመሳተፉ ወታደራዊ ተልእኮው በድል እንዲታጀብ አድርጎታል። የህዝብ ደጀነት ጥያቄ የለውም፣ ኃላፊነት ያከብዳል፣ ትንሽ ጭንቀትም ይጨምራል። ያው ተስፋችንም ሄሬዶ የህዝብ እርካታ እንዲያገኝ ከዚህ ሰቆቃ እንዲላቀቅ የሚያደርግ ጉዳይ ነው። በየዕለቱ የምናያቸው በርካታ ነገሮችም አሉ። ነጻ በወጡ አካባቢዎች የታዩ በጣም አስነዋሪ እና አስቃሚ ነገሮች አሉ። ለማየትም ለመስማትም የሚቀፉ እነዚህ ሲታይ ከዚህ ህዝብ ነጻ መውጣት ውጪ ያንተ የለውና የመኖር ያለመኖር ጉዳይ እንትን ነው። ደጀንነቱ ከዛ ነው የሚመነጨው። ህዝቡ ከደረሰበት በደል ስቃይ ሀቅ አለ። መጡበት አልሄደባቸው። ከዚህ አንጻር የመደገፍ ብቻ አይደለም ህዝቡ የሞተርነት ሚና ነው የተጫወተ። የህዝባችን ሚና ይህኑ ተብሎ ብቻ የሚገለጽ አይደለም። በመሰረቱ ተጠቂውም ህዝቡ ነው በዋናነት ማለት ነው። ህዝቡም ራሱ ውጊያ ውስጥ ነው ያለው፣ ድብደባ ውስጥ ነው ያለው። አልፎ ተርፎ ወጣቱም ወደ ግንባር እየዘመተ ህዝቡ በዚህ አረመኔ ድርጅት ላይ ምን ያህል የከፋ ጥላቻ እንዳለው ያሳየ ነው። ኢቭን እዚህ ሐሙሴት ላይ የተደረገው ውጊያም ህዝቡ በቃ በግልጽ ነው ከሰራዊቱ ጋር ተሰልፎ የተዋጋ። እሱ ራሱ ከዛ በኋላ በጣም ህዝቡንም ከዛ በኋላ የባሰ ወደ መጨፍጨፍ ሆን ብሎ ማለት ነው ወደ መጨፍጨፍ እንትን ነው የገባው እና ህዝቡ በሁሉም ነገር ከፍተኛ የሆነ ርብርብ አድርጓል። ረጠ እስካሁን ድረስ እያደረገ ነው። ሞራል አለ። በተለይ ይሄ ግንባር ደግሞ በእርግጥ መጀመሪያ ባዶ ስለነበር አካባቢው ብንደፈርም ግን በአጭር ጊዜ ነው የቀለበስ ነው እና አካባቢው ከሌሎች ግንባሮች የሚሰማው ግፍና በደል እንዳይደርስ ህዝቡ እስከ መጨረሻው ድረስ ከኛ ጎን ሆኖ ነው የተጋፈጠው እና በጣም ደስ የሚል ነገር ነው የነበረው። እኛ ውጊያውን ስንዋጋ የቆሰለ የተሰዋ ውሃ፣ ስንቅ ሊያደርስ የሚችል ምንድን ነው ያደረጉት? ወጣቱ አሰልጥነን በርካታ ወጣት ነው ከ400-500 በላይ የሚሆን ወጣት ለእኛ ሰጥቶ ይሄ ወጣት በአግላይነት ሬሽን በማድረስ
ውሃ በመስጠት ቁስለኛ በማውጣት ጥሩ ነው የተባበረን። መስዋዕትም ከፍሏል። የኢትዮጵያ ህዝብ ድጋፍ በጣም እጅግ እኔማ በጣም መግለጽ ራሱ በጣም ይከብደኛል። ለምን ብዙ ከጎናችን ቆሞ ነው ሁሉም ነገር ሲያደርጎ ነበር። ውሃም እንበል ምግብም በል ብዙ ነገር ሲያደርጎ ቆይቷል። እንዶም ከነ በላይ የተዋጋ የኢትዮጵያ ህዝብ ነው። ከነ በላይ እኔ ተዋግቻለሁ አይደለም። እኔ ምንም እነሱ ከጎነ ባይሆኑ እኔም እስከዛሬ አልደርስም። በቃ የኢትዮጵያ ህዝብ ከጎነ ቆሞ ስለሰራልኝ ነው እንደዚህ ሁሉም ነገር እድል አገኘሁት። ጥይት እንደ በረዶ የዘነበ ምሽግ ድረስ ሰራዊት በማስጠጋት ደከመ ሰለች ሳይሉ ከኛ ጋር ከሰራዊቱ ጋር ኮቸሮ እየተመገቡ ነው እስካሁን እየሰሩ ያሉት። ያው እንግዲህ የሹፌር ሁኔታ ምታቀው ነው። ከቦታ ቦታ ሲንቀሳቀስ በቅንጦት ነው የሚኖረው። አሁን ግን እኛ ጋር ያሉ ሹፌሮች ከወታደሩ ጋር ወታደሩ የሚያድሩበት ጋር ያድራሉ። ወታደሩ የሚበላውን ይበላሉ። ስለዚህ በቃ ሂድ በሚትለው ቦታ ሁሉ ፍራትም አይታይበትም። ሁሉ ነገር በቁርጠኝነት ነው የሚሰሩት። ሀገር ሊያጠፋ የመጣ ወራሪ ነው የማጥፋት ዘመቻ ሲሆን እንደ ማንኛውም ወታደር ግዴታ ሆኖበት እንደሚሰራው አንድ ሹፌርም ግዴታ እንዳለበት ነው። ሁነን በጣም ደስተኛ ሆነን በቃ እንጃ ምንም በሰራዊቱ ላይ ደረሰብንም ጉዳት የለም። በመልካም በማገልገል ነው ሰራዊቱ መልሰኛም ሰራዊቱም ለኛ መልካም ሆኖ ነው ያሳለፈ ነው። ምንም ቻና ምንም የለውም። ግን እጅግ በጣም ከሚገባው በላይ ሆነን ደስተኛ ሆነን ሰራዊታችን እንዳያችሁት ቅድም በነበረው ሁኔታ ላይ ግማሽ ኃይሉ ተኩስ እየተኮሰ ነው። ግማሽ ኃይሉ የገበሬውን እህል እንዳይረገጥ እህሉ ጊዜው እንዳያልፈው እህል እያጨደ ነው። ያው ከእንግዲህ በኋላ ክቡር ጠቅላይ ሚኒስትር በአንድ ወቅት የተናገሩት አለ እርዳታ ስንዴ ከውጭ ማስገባት አያስፈልግም ብለዋል። ከውጭ ሁልጊዜ ስንዴ እርዳታ በማምጣታችን የነሱ ተገዥ እንድንሆን ተገደናል። ስለዚህ እህል መረገጥ የለበትም፣ ህዝባችንም እርዳታ መውሰድ የለበትም እያልን ጎን ለጎን በእረፍት ሰዓታችን ወይም ትርሶ ሲኖረን እህሉን እያሳጨንለት እህሉን በሰዓቱ በወቅቱ እንዲሰበሰብና እንዲወቃ ያደርጋል። ግዳጅ ባንድ ጎን እኛ እንተኩሳለን፣ ግማሽ አጨዳ ያይዳል። ምክንያቱም ይሄ እህል ነው። እህል ሰው ሳይበላ ሳይጠጣ ስራም መስራት አይችልም፣ መቋቋምም አይችልም ማለት ነው። ስለዚህ እነኚህ ሰዎች ሰብላቸው እንዳይሰበስቡበት እስካሁን ድረስ በጁንታው ተጽዕኖ ስር ስለነበሩ አልነበሩም፣ ሸሽተው ነበረ ያሉት ማለት ነው። ስለዚህ አሁን እኛ ስንደርስላቸው ያው ያለውን ሰብል ለመሰብሰብ ነው የመጡት ማለት ነው። ስለዚህ እኛ ደግሞ ባለን አቅም እነሱን ረድተን ይህን እህል እንዲሰበስቡ ወደ ጎተራቸው እንዲያስገቡ ቤት ውስጥ ያለውንም ዘርፎ በልቷቸው ስለሄደ ውጭ ላይ ያለውን አስገብተው እንዲጠቀሙ ለማለት ብለን ለማገዝ ሰራዊቱ በደንብ ነው ውጊያ ላይ ተሰልፈው ደግሞ እንደገና አጨዳም ደግሞ የግለሰቡን የገበሬውን አጨዳ እያጨደ ነው። በደንብ በእንክብካቤ ነው የምንከባከበው ግለሰቡን የገበሬውን ሰብል እየሰበሰበ ነው። ወራሪውና አሸባሪው ኃይል በፈርጣማው የመከላከያ ሰራዊታችንና የጸጥታ ኃይሎች ጥምረት ክንድ ተቀጥቅጦና ተዋርዶ በወረራ ከያዛቸው አካባቢዎች ሳይወድ በግድ ሲለቅ ስልታዊ ማፈግፈግ ነው ያደረግኩት እንጂ አልተሸነፍኩም በሚል የለመደውን የውሸት ፕሮፓጋንዳ ሲያስተጋባ ይሰማል። ያው ልምዳቸው ነው እነሱ ልምዳቸው ስለሆነ ተሸንፎም አሸነፈናል ይላሉ፣ ተባሮም አባራናል ስለሚሉ ያው ዓለም እኛ ብቻ ሳይሆን ዓለም ሕዝብም ተረድቶታል። እኛ ግን በተግባር በመሬት ላይ እያለውን ማፈግፈግ ሳይሆን ደምስሰን ነው ያስለቀቅነው እንጂ የራሱ ስልት ሳይሆን መተን ደምስሰን ገለን ማርከን ነው ያደረግነው ይሄ ጀግንነት እንጂ የእነሱ ውሸት የው መቋረጫ የለውም፣ ምላሳቸው አይደርቅም። ስለዚህ በማደናገሪያ የዓለም ማደናገሪያ እና የኢትዮጵያ ሕዝብ ማደናገሪያ አሁን የተጀመረው ሳይሆን ያው ጊዜ ያለፈበት መደናበሪያ ስለሆነ ምንም መስሎ አይታየንም። ተቀጥቅጦ ነው የለቀቀው እንጂ በራሳችን ለቀን የሚሉት እንኳ ተው፣ ሳይወድ ገዶ ተቀጥቅጦ ነው የለቀቀ እንጂ ዝም ብሎ በራሱ ጊዜ
የለቀቀበት ምክንያትም የለ። ምስክሩ ሬሳዎች በየአካባቢው የሚታዩ በርካታ መሳሪያዎች የተማረኳሉ። እነዚህን ማየት ለመስክርነት ይበቃል ማለት ነው። ጦሩ በጣም በጀግንነት ነው የሚዋጋው እና የጦሩ ሞራል በጣም ጥሩ ነው የነበረ። በተለይ እንግዲህ አርቢት የነበረ ምሽግ ያው የሚታይ የሚታወቅ በዶዘር ቆፍሮ በኮንክሪት አድርጎ ነው ሰርቶት የነበረ። ያንን ምሽግ ደቂቃዎች በደቂቃዎች ውስጥ ነው መስበር የተቻለው እና ይሄ የተደረገው ደግሞ የጦሩ ጀግንነት የጦሩ ሞራል ለሀገሬ የሚል ስሜት ስላለው ነው እንጂ ይሄ ባይኖር ኖሮ ያ ምሽግ በጣም ብዙ ጊዜ ያዋጋኛል ብሎ ኃይሉንም አከማችቶበት የነበረ ነው መስበር አይቻልም ነበር ማለት ነው። ጁንታ ሁሌም መቼም ጁንታ ሞቶም ያወራል። በቃ ብዙ ማይለው ነገር የለም። በግድ ወዶ አይደለም የለቀቀው፣ እኛ በግድ ነው ያስለቀቅ ነው እሱ ማለት ነው። እቺ ቦታ ለመልቀቅም አልፈለግም ነበር እና እኛ በራሳችን ኢትዮጵያ መጀመሪያ ከኛ ወደፊት ሆና እኛ ለኢትዮጵያ መጀመሪያ እንሰምጣለን። በቃ ለሱ ለኢትዮጵያ ብለን ነው እኛ የቆምነው እና በቃ ጁንታ እንደምንም ብለን አወጣናል። እዚህ ከጎናችን ሆኖ ጁንታው እንደምንም ብለን አስወግደናል። አውቆም ሸሽበት ነገር አለ ብለም ካቅም በላይ ካለን መስከረ እየተባኑ ነው እየተባኑ ያው በመድነጋገጥ ነው እንግዲህ ወጡት። አውቆ ቢሆንም አኑሮ እስካሁን ድረስ ወጧል ነበር። አቅም ሳይንሶ መቼም ባላንጋራ ለባላንጋራ ጥሎ የሚሄደው ጉዳይ የለም ካቅም በላይ ካለን መስከረ ማለት ነው። ስለዚህ እኔ በአቅም በላይ ሆነባቸው ይመስለኛል እንጂ ለቦታውና ለሀገሩ ያሰው ቢሆን እስካሁን ድረስ ወጧል ነበር። ለምሳሌ ከዚህ በፊት ምን ብሎ ነበር የለቀቀው? ጋሸናን ለቀቅን ማለት መቀሌን እንደለቀቅን ነው የሚቆጠረው ብሎ ለቆታል። ሰምተናል ያው በሱ ፕሮፓጋንዳ ሚዲያ ማለት ነው። ይሄ ሁሉ ጊዜ ገና ከመጀመሪያው 20 ምናምን አመትም ኢትዮጵያን ሲመራ የለመደው ፕሮፓጋንዳ ስለነበረ በኢትዮ ኤርትራ ጦርነትም የኤርትራ ሰራዊት የሚበላው የዘንጋዳ ንፍሮ ነው እያለ ሲሸውደን ነበር በማናቀው ውጊያ እንኳን ማለት ነው። ስለዚህ ያ ከመጀመሪያው ይዞት የመጣ የውሸት ፕሮፓጋንዳ ልምዱ ስለሆነ ይሄ ውሸታም ያው መጨረሻው ውድቀት ነው የሚሆነውና ከዚህ ውጪ ምንም ሊባል አይችልም። ጁንታው ከዚህ በኋላ ኢትዮጵያን ሊገዛት ይቅርና የኢትዮጵያ ምድር ተመልሶ እንዳይረጣት። ትግራይ ህዝብ ማለት ጁንታ ማለት አይደለም። ጁንታዎች ሌሎች ናቸው፣ ያው አገሪቷን ሲበዘብዙ የኖሩ ናቸው። የትግራይ ህዝብ ደግሞ እንደማንኛውም ኢትዮጵያ ህዝብ ነው። ያ ህዝቡ ከቻለ ደግሞ ከውስጡ አንቅሮ አውጥቶ